በስንዴ የተገኘው ስኬት በሌሎች ሰብሎች ይደገማል በሚል መሪ ቃል በሳይንስ ሙዚየም የፓናል ውይይት ተካሂደዋል በሳይንስ ሙዚየም የተከፈተው የግብርናና ሳይንስ አውደሪም ተጎብኝተዋል ከግብርናና ሳይንስ አውደሪ ጎን ለጎን በስንዴ ልማት የተገኘውን ስኬት በሌሎች ምርቶች ለመድገም ተሞክሮ የሚወሰድበት ግብርናውን በቴክኖሎጂ ለማዘመን የሚያስችሉ አሻጋሪ ሀሳቦች የሚንጸባረቁበትና ና ቀጣይ አቅጣጫዎች የሚቀመጡበት የፓናል ውይይት ተካሂደዋል ምክትል ጠቅላይ ሚኒስትር ና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአውደሪው ጎን ለጎን በተካሄደው የፓናል ውይይት ላይ ባደረጉት ንግግር ግብርና የእድገት ምንጭ የኑሮ መሰረት ና የትራንስፎርሜሽን አጀንዳዎች የጀርባ ጥንት ነው ብለዋል አሁን ባለው ሁኔታ እንደ ቀደመው ጊዜ የዝናብ ወቅትን ብቻ እየጠበቁ ግብርናን ማስካሄድ አይቻልም ያሉ ሲሆን ግብርናውን በሜካናይዜሽን ና በሌሎች ቴክኖሎጂዎች መደገፍ ያስፈልጋል ይህ ደግሞ የዘመኑ ትውልድ የቤት ስራ ነው ብለዋል ግብርናን ማዘመን እጅግ በጣም መሰረታዊ ነው ግብርናን ማዘመን ሲባል የመካናይዜሽን ማስፋፋት ጉዳይ እጅግ በጣም ወሳኝ ይሆናል በሮች ነፃ የምናወጣው አርሶ አደሩን በቴክኖሎጂ ደብክፈን የምንለውጥ የሚለው ለዚህ ትውልድ የተለየ ሀላፊነት ነው ማለት ነው የግብርናን የአገራዊ አቅም በግብአት ከማዳበሪያ ጀምሮ አገራዊ አቅም የመገንባት ጉዳይ የአገር ነጻነት የኢኮኖሚ ነጻነት በራስ የመኩራት የፕራይድ ጉዳይ ተደርጎ መወሰድ አለበት አቶ ደመቅ አክለውም በስንዴ የተገኘውን ውጤት በሌሎች ምርቶች መድገም እንደሚያስፈልግ በመጥቀስ በተለይ እንደ አፈር አሲዳማነት ያሉ ችግሮችን መፍታት የገጠር ስራ ፈላጊውን አቅም ማሳደግ የግብይት ስርዓቱን ከግብርናው ጋር የማመጋገብ ስራ መስራት እንደሚያስፈልግም ጠቁመዋል የአፈር አሲዳማነት ምን ያህል በግብርና ላይ ከፍተኛ የሆነ ተጽዕኖ እየፈጠረ እንደሆነ ሌሎች ማነቆች አሉ እነዚህን ማነቆች የመፍታት የገጠር ኢንዱስትሪላይዜሽን የገጠር የስር ፈጠራ አቅምን የበለጠ የማሳየት እንደዚሁም የግብይት ስርአትን ከምናስበው ግብርናን የማዘመንና ምርታማነትን የማሳደግ ስርአት ጋር ማመጋገብና ያንን የሚመጥን መሆን ይኖርበታል በሳይንስ ሙዚየም የተከፈተው የግብርና ምርታማነትን የሚያሳድጉ የሳይንስ የቴክኖሎጂና ና ምርምር ፈጠራዎች አውደሪ ላይ የቀረቡ የቴክኖሎጂና ና ምርምር ውጤቶች ተስፋ ሰጭ መሆናቸው ነው የሚያነሱት ከዚህም ባለፈ የምግብ ስርዓትን ማዘመን ያስፈልጋል ያሉም ሲሆን በተለይ የተጀመረው የሌማት ትሩፋት ዘመቻ ለዚህ ተስፋ ሰጪ ነው ብለዋል በማሳ በመስኖ በቆላማ በሁሉም አካባቢዎች የተጀመረውን ለውጥ ወደ ተሟላ ውጤት የምናመጣው ለህይወት ለትውልድ ግንባታ የኒውትሪሽን ና የምግብ ስርዓታችንን በማዘመን ይሆናል ማለት ነው እና ይህ አብሮ በፓኬጅ ውስጥ የዘመቻ አካል ተደርጎ መወሰድ ይኖርበታል አሁን የተጀመረው የሊማት ቱርፋት ዘመቻ ከዚህ አኳያ እጅግ በጣም ተስፋ የሚሰጥ ሁሉንም አቅሞች የመጠቀምና የመዘመን ስራው አጠናከር ያስፈልጋል ማለት ነው በስንዴ ምርት የተገኘው ውጤት ለሌሎች ስራዎች ስንቅ ስለመሆኑ ያነሱት ደግሞ የግብርና ሚኒስትር ዶክተር ግርማ መንቴ ናቸው የግብርና ሚኒስትሩ ባለፉት አመታት መንግስት ዘርፉን ለማዘመን ልዩ ትኩረት በመስጠቱ በመስኩ ተስፋ ሰጪ ውጤቶች መገኘታቸውን አንስተዋል ግብርናን ለማዘመን የሚያስፈልጉ አምስት መቶ በላይ የመካናይዜሽን ና የመስኖ መሳሪያዎች ከቀረጥ ነጻ ገብተው ለአርሶ ና እርብት አደር ተደራሽ እንዲሆኑ እየተደረገ ይገኛል አርሶ አደሩ ከ 20 እከ40 ቆጥቦ ብድር የሚያገኝበት አሰራር ተዘርግቷል የግብርና ግባአትን በተመጣጣኝ ዋጋ ተደራሽ ለማድረግ ባለፉት ሁለት ዓመታት ብቻ የ36 ቢሊየን ብር ድጎማ ተደርጓል በ ሄክታር መሬት የተጀመረው ስንዴ ልማት በሦስት ዓመታት ውስጥ በሁሉም ክልሎች አንድ ነጥብ ሶስት ሚሊዮን ሄክታር በማረስ አምሳ ሁለት ሚሊዮን ኩንታል የመስኖ ስንዴ ምርት ማምረት ተችሏል ዝናብ ከመጠበቅ ይልቅ በበጋ መስኖ ልማት የተሰሩ ስራዎች ውጤታማ መሆናቸውን ያነሱት ዶክተር ግርማ መንሴ ኢትዮጵያ ከራሱ አልፎ ወደ ውጭ ስንዴ መላክ መጀመሯ ከስኬቶቹ መካከል አንዱ ነው ብለዋል በስንዴ የተገኘው ውጤት ለሌሎች ስራዎች ስንቅ እንደሚሆንም በማንሳት በስንዴ የተገኘውን ስኬት በሌሎች ሰብሎች ላይ መድገም ይገባል ብለዋል በስንዴው ልማት የተገኘው ስኬት ለአፍሪካ ወንድሞቻችን መነቃቃት በመፍጠር የልምድ ልውውጥ ማድረግ ተጀምሯል ግብርናችንን ለአፍሪካ ችግሮች አፍሪካዊ መፍትሄ የሚለውን የመሪ ሀሳብ ማሳካት ጀምሯል በስንዴ ልማት ያስመዘገብናቸው ስኬት ስኬቶችን በማስፋት እና በሌሎች ሰብሎችም በተለይም በሩዝ መድገም ይጠበቅብናል በፓናል ውይይቱ በግብርናው ዘርፍ ያሉ ችግሮች ባለፉት አመታት በተሰሩ ስራዎች የተገኙ ውጤቶችና ቀጣይ የመፍትሄ አቅጣጫ ጠቋሚ ጽሁፎች ቀርበው ውይይት ተደርጎባቸዋል